Autism, Yamro, Wussin and Net. Azagaj, Wendemunagaj. Amro, Nagarochen, Yamisarabet Kadam Takatel, Sizabana, Wussin and Nessigatamo. Autism ይባላል ይህ የጤና ችግር በእኛ ማህበረሰብ ዘንድ ጥሩስም ባይሆንም በተለምዶ ያምሮ ዝግመት በሚል ይታወቃል በአብዛኛው ህፃናት ከተወለዱ በኋላ እስከ 3 አመት ባለው ጊዜ ችግሩ መኖር አለመኖሩ ይታወቃል ምልክቶቹ ምንድናቸው በኦቲዝም የተጠቁ ሰዎች በሚከተሉት ጉዳዮች ላይ ውስንነት ይታይባቸዋል ከማህበራዊ ህይወት መገለል ህፃናት ከኩዮቻቸውም ሆነ ከወላጆቻቸው ጋር አብሮ የመሆን ስሜት ማጣት ከሌሎች ጋር በቋንቋም ሆነ በድርጊት የመግባባት ችግር የባህሪ መለየት ችግሮች እነዚህ ችግሮች ከውልደት ጀምሮ ባሉት ጥቂት አመታት ውስጥ ገሃድ እየወጡ መሄድ አንድን ነገር ብቻ ደጋግሞ በማድረግ በድግግሞሽ ውስጥ ጊዜን ማጥፋት ናቸው በኦቲዝም የተጎዱ ህፃናት አካባቢያቸውን ያለን ማንኛውንም ሰው ችላ የማለት ወይም ልብ ያለ ማለት ወይም ለሌሎች ሰዎች ስሜት ድርጊትና ሐሳብ ከሪዳሽ የመሆን ነገር ይታይባቸዋል ብዙውን ጊዜ አይን ላይን እየተያዩ ማውራትንም ሆነ መጫወት አይችሉም ከዚህም ባሻገር በገጽታ በአካላዊ እንቅስቃሴም ሆነ በእጅ ምልክት ሐሳባቸውን የሚገልጹበት ሁኔታ አናሳ ነው ከኩዮቻቸው ጋር እቃን መጋራት ተራ መጠበቅም ሆነ መተባበር አያውቁበትም ሁልጊዜም ቢሆን ብቻቸውን መጫወትን ይመርጣሉ ጫወታዎቻቸውም ቢሆን ከተለመዱት ወጣ ያሉ ናቸው አንዳንዶች ከኩዮቻቸው ይልቅ ከአዋቂዎች ጋር ጊዜን ማሳለፍ ይመርጣሉ ያም ቢሆን ግን ውስንነት አለባቸው በጋራ ተግባብቶ መጫወት ጓደኛ ለመፍጠር መሞከር በአጠቃላይ ከሌሎች ጋር መግባባት መቻል ፈተና ይሆንባቸዋል ከሰው ጋር መግባባት በኦቲዝም ችግር ላይ ያሉ ሰዎች ሁነኛ ፈተና ከሰው ጋር ለመግባባት መቸገራቸው ነው በታዳጊዎች ወላጆች ልጆቻቸው በኦቲዝም ችግር ላይ እንደወደቁ ከሚጠረጥሩባቸው ምክንያቶች አንዱ በልጆቻቸው የፊት ገጽታም ሆነ በቋንቋ ለመግባባት መቸገራቸውን በመመልከት ነው ሰዎች የሚሏቸው ነገሮች የመረዳት አቅማቸው ዝቅተኛ ከመሆኑም በላይ ሌሎች ስለሚሉት ነገርም ብዙም ትኩረት አይሰጡም ብዙዎቹ ደግሞ ለመናገር ወይም የተስተካከለ አረፍተ ነገር ለመመስረት ይቸገራሉ በኦቲዝም በከፍተኛ ሁኔታ የተጠቁት አዳጊዎች ምንም አይነት ቃል ከአፋቸው ለማውጣት ሊቸገሩ ይችላሉ ሻል ያሉት የኦቲዝም ተጠቂዎች ደግሞ ሌሎች የሚሉትን ለመድገም ሲጣጣሩ ይስተዋላሉ እንግዳ ባህሪያት በኦቲዝም የተጠቁት አዳጊዎች በእነርሱ ዕድሜ ላይ ያሉ ልጆች የሚጫወቷቸውን ጨዋታዎች ገሸሽ በማድረግ የራሳቸው የሆኑ ጨዋታዎችን ያዘወትራሉ ለምሳሌ ወረቀት ላይ ቀኑ ሙሉ ምንም ትርጉም የማይሰጥ ነገር መሸክቸክ ሊሆን ይችላል ወይም ደግሞ አንድ ንቃ ይዞ ቀኑ ሙሉ ከእርሱ ጋር መታገል ሊሆን ይችላል ሌላው አንድ የሚጋሩት ባህሪ ለጣዕም ለሽታና ለጠረን የሚያሳዩት የተለየ ንቃ ሲሆን ብዙዎቹን የኦቲዝም ተጠቂዎች ድምፅ ፍጹም ያውካቸዋል ኦቲዝም ከረር ባለመልኩ ያመማቸው ታዳጊዎች አንዳንድ የሰውነት አካላትን እየጠመዘዙ መዋል ያዘወትራሉ ለምሳሌ እጅን መገለባበጥ ጣቶችን መጠምለል አንገትን አለማቅናት ሊሆን ይችላል እነዚህን ያልተለመዱ የሰውነት እንቅስቃሴዎች እንዲያቆሙ ሲደረግ በከፍተኛ ሁኔታ ያስቆጣቸዋል የኦቲዝም ተጠቂዎች ቁጣቸው ድንገት የሚገነፍል ሲሆን ለማብረድም አስቸጋሪ ከመሆኑም በላይ ስሜታቸውን መቆጣጠር አይሆንላቸውም
በዚህም ምክንያት ሲናደዱ አንዳንድ ጊዜ በስለት ወይም በያዙት ነገር ራሳቸው ላይ ጉዳት የሚያደርሱበት አጋጣሚም አለ። ይህ በእንዲህ ያለ አንዳንድ የኦቲዝም ታማሚ ህፃናት ከኩዮቻቸው በተሻለ ልዩ የስሌት የስዕል ወይም የሙዚቃ ችሎታ ሊኖራቸውም ይችላል። ምን ማድረግ ይሻላል? የመጀመሪያው ተግባር ህፃናት ላይ የተለየ ባህሪን ወይም ደግሞ ለነገሮች የሚሰጡት ምላሽ ከተለመደው ወጣ ያለ እንደሆነ ሲገመት ሙሉ የጤና ምርመራ እንዲያደርጉ ወደ ሐኪም መውሰድ ጊዜ የሚሰጠው ጉዳይ አይደለም። በሁለተኛ ደረጃ ችግሩ ኦቲዝም እንደሆነ ከተደረሰበት ታማሚዎቹ በንግግር ላይ መጠነኛ መሻሻል እንኳን የሚያደርጉበትን እድል ለመፍጠር ከሐኪም ጋር መምከርና ወላጆች ችግሩን ቶሎ ተቀብሎ በማመን ልጃቸውን ለረጅም ጊዜ ለማገዝ መወሰን ይጠበቅባቸዋል። በቋንቋና በንግግር ህክምና የተለየ ልምምድ በማድረግ የአእምሮ ውስንነት ያለበትን ታዳጊ አቅሙን አሟጦ እንዲጠቀም ማስቻል አንዱ የወላጅ ኃላፊነት ነው። የልጁ የአእምሮ ውስንነት መጠን ከታወቀ በኋላ ልዩ ፍላጎት ላላቸው ተማሪዎች የተዘጋጁ ማዕከላት እንዲማር አሊያም መደበኛ ትምህርት ቤት እንዲገባ መወሰን የወላጅ ፋንታ ነው። እነዚህ ተቋማት በተለይም በአዲስ አበባ ከአንድም ሁለት ሶስት ቦታዎች እንዳሉ ለመረዳት ሽያለው። ወላጆች ለታማሚዎቹ ያልተቋረጠ ፍቅርን በመስጠት ወጥ ባህሪን በማሳየት እንክብካቤን ባለማጓደል ሰፊ ተግባርና ፈታኝ ጊዜ እንደሚጠብቃቸው አውቀው ራሳቸውን ለዚሁ ማዘጋጀት ይኖርባቸዋል። ራስን ወይም ፈጣሪን ማማረር በራስ ላይ የስነ ልቦና ጉዳት ከማስከተል ሌላ የሚፈይደው ነገር አይኖርም። ምክር ለወላጆችና ለቤተሰብ፣ ችግሩ ከተከሰተ በኋላ በፍጹም መረጋጋት ራስን አሳምኖ አምኖ መቀበል እጅግ ወሳኝ ጉዳይ ነው። ራስን መውቀስ፣ ፈጣሪ ሊቀጣይ ነው ይህን ያደረገው ብሎ ራስን አለመርገም፣ ለራስ በቂ እንክብካቤ ማድረግ። ሰዎች የከሌ ልጅ ዘገምተኛ ነው እያሉ የሚያወሩት ነገር ከግንዛቤ ማነስ የሚፈጠር በመሆኑ ይህንኑ መረዳት። በኦቲዝም የተጠቃ ልጅ እምብዛም ፍቅር ማሳየት አያስፈልገውም፣ ትርፉ ድካም ነው ብሎ አለማሰብ። ያልተቋረጠ ፍቅር፣ ወጥነት ያልጎደለው ባህሪ ማሳየት። በኦቲዝም የተጠቃ ልጅ ማሳደግ እጅግ አታካችና ሰፊ ትዕግስትን የሚጠይቅ በመሆኑ ራስን ለዚሁ ማዘጋጀት። ታማሚው ታዳጊ ለሚያደርጋቸው ትርጉም አልባ ድርጊቶችና ድግግሞሽ በቂ ትኩረት መስጠት እንዲሁም አለማስቆም። እነዚህ ድግግሞሽ በረጅም ጊዜ ሂደት ሊቀየሩና በሌላ ሊተኩ ይችላሉ። በመሆኑም ታማሚዎቹ ታዳጊዎች ለሚያደርጉት ተራ የሚመስል ነገር ዋጋ መስጠት። ብዙዎቹ የኦቲዝም ታማሚዎች አንድ የተለየ ተሰጥኦ ባለቤት ሊሆኑ ስለሚችሉ ይህንኑ መፈተሽ። ለሙዚቃ፣ ለስዕልና ለሂሳብ ስሌቶች አስደናቂ ተሰጥኦ ባለቤት የመሆን እድላቸው ሰፊ እንደሚሆን ስለሚገመት ይህንኑ ማጤንና አስፈላጊውን እገዛ ማድረግ ከወላጅ የሚጠበቅ ነው። ከሁሉም በላይ ግን ፍቅርን አለማጓደል ለአእምሮም ለጤናም እረፍት ይሰጣል። ውድ የድሬቲዩ ወዳጆች፣ በጉዳዩ ላይ ያላችሁ አስተያየት ምንድን ነው? ተመክሯችሁን አካፍሉን።